ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ወንድም እህቶች ተወሰኑ እህቶች በመቀናጀት ሰርፕራይዝ ልናደርገው ነው ዶክተር ዘይኒን ያው ዶክተር ዘይኒ ቤት ውስጥ ስካውን ድረስ አረቢያ መጅሊስ አልገባም እና አረቢያ መጅሊስ ይዘን ልንሄድ ነው ወደ እሱ ቤት ማለት ነው በቅድሚያ አሁን ምን ሄደው ወደ አረቢያ መጅሊስ የሚሸጥበት ቦታ ነው ያው እኛ አዘን ጨርሰናል ዛሬ አሁን ምን ረከበበት ሰዓት ነው ማለት ነው አሁን እየሄድን ነው መጅሊሱን ይዘን ወደ ቤቱ እንገባለን ምንም የሚያውቀው ነገር የለም ጌት እንደመጣ እንኳን ይሄ መጅሊስ ጌት እንደመጣ አያውቅምና አላህ እንግዲህ መጅሊስ ይዘን ስንገባ የሚሰማው ስሜት እስከ መጨረሻ ድረስ ያለውን አብራችሁ እንድትከታተሉ ጋብዝኳችሁ ሰላም አለይኩም ወራህመቱላሂ ወበረካቱ እንኳን ደስ አላችሁ የልፋታችሁን ውጤት ሲሳካና በዚህ አጋጣሚ ያው ሰይድ ጀማልን ለማመስገን ወጣለሁ እናንተ ይሄን አስባችሁት ይሄን ስታቀናጁ ደግሞ እርሱ እኔ ኡና አረግላችኋለሁ ብሎ በመንከሳቀሱና እኛን ድረስ በመጋበዙ ሹክራን ለእናንተ ፋንታ እኔ ሹክራን ብያለሁ መቀጠል እንግዲህ ያው እናንተ ይሄንን አራ ኡስታዞች እንደዚህ የማጠናከር የማበረታታት ስራ አሁንም መቀጠል አለበት እናንተ በሶሻል ሚዲያዎች ላይ ወደ ከ7 አመት በላይ ሆኖኛል ምናልባት የምታቁኝ ታቁኛላችሁና እንደዚህ ኡስታዞችን እንደዚህ አይነት ሰርፕራይዝ የማድረግ ስራ እንደዚህ ተለቀ ባለ ነገር እኔ አንድ የመጀመሪያይ ነው ምናልባት ኡስታዝ አህመድን ጀበል ከይስር የተፈታ ጊዜ ነው ሻሻመኔዎች ሰርፕራይዝ አድርጉ ከፋለ መኪና ያደረጉለት የነበረውና እንደዚህ በተማሪ ደረጃ በእውን ለሶሻል ሚዲያ ላይ በተማሪ ደረጃ ግን ይሄንን ኡስታዙ ምንም ሳያቅ ይሄንን ነገር እሱ ጭንቀት የኔ ጭንቀት ነው ብላችሁ አሳስባችሁ ይሄን ያደረጋችሁ ያላችሁ እህቶች ወንድሞች ኸይረም እንዳችሁን አላህ ይመንዳችሁ እንግዲህ ያው ፕሮግራማችን ያው ይቀጥላል አልጨረስኩም ሰላችን እንዳስደሰታችሁ አላህ እናንተንም በደመት ያስደስታችሁ እስከመጨረሻ ድረስ እንድትከታተሉን ጋብዘናችሁ አብረን እንቀጥላለን يا اهل الدعوه كنتم خير امه ሪሳላው ውድ ክብራን ተመልካቾቻችን እንግዲህ ያው ከውብ አረቢያን መጅሊስ ነው መጅሊሱን ምን ወስደው ልክ እንደ ስሙ ውብ ነው መጅሊሳቸው ያው እንደምታዩት በዛው ማስተዋቂያ እየሰራንለት ነው በጣም የሚያምር መከዳው ራሱ ይሄን ይመስላል እየመጣት መለከቱታላችሁ አብራችሁን ቆዩ ተሟልቶ አማናው ተሰማ የሳተው መተክ መሆን አርባላማ يا اهل الدعوه كنتم خير امه يا اهل الدعوه كنتم خير امه رساله وتمالتوا امانه وتسمى يا سات امتك ما هون الظلمى يا اهل الدعوه كنتم خير امه رحمن محمد علم الهان يا ورسا ውድ ተመልካቾቻችን እንግዲህ እንደ ተከታተሉን ዶክተር ዘይኒ ቤት በር ላይ ቆመናል ስጦታውን ሊቀበለን ዶክተር ዘይኒ ስጦታው እዛ ጋር ቆሟል የጀህልና ዘመን በርሱ ነው ያበራው ያ አህለ الدعዋ كنتم خير امه ሪሳላው ተሟልቶ አማናው ተሰማ የሳቸው መተክ መሆን አርባላማ የአህለ ዳዓዋ ኩንቱም ኸይረ ኡማ አረቢያን መጅሊሱና ምንጣፉ ተሟልቶ አንድ ላይ ያው በተለካው መሰረት ማለት ነው ወደ ቤት ሊገባ ነው ዶክተር ዘይኒ ድንገት ሆኖበታል ጉዳዩ ያው አልተነገረውም ምንም አልተጠራጠረም እንግዳ ይመጣል ብየው ነበር እንግዳ ብሎ ያሰበው ግን አብዱሰላም ወንድማችን አብዱሰላምን ነበር ነገር ግን ከአብዱሰላምም ሌላ እንግዳም ይዘን መጣናል አብዱሰላምም አንዱ እንግዳ ነው እንግዳ ይከበራል ወደ ቤት ይገባል ያከሪ والله اني حقيقتن ماذا ساقول من اللي ይችላልሁ አንዳንዴ ከነገግሮች ልክ ዝምታዎች ሊገልጹ ይችላሉ ግን በእቲኛው መጃል ከጫፍ እስከ ጫፍ ድረስ ለዚህ እንከስቃሴ ከጎነም መካንተም ጋር የነበሩቶችን ወይ ወንደሞችንም አላህ ኸይርዛችን ይክፈላቸው ኢድኻሩ ስሩር ፊ ቀልል ሙእሚን ባንድ ሙእሚን ደስታን መክተት ረሱላህ ሰለላሁ ዐለይሂ ወሰለም ቃል ተናግረዋል እሷም ይችላል ነገር ኢዕቲካፍ ውስጥ ላይ አንድ ወር ውስጥ ከመቀመጥ በሐረም ውስጥና ወይ መስጂድ ነበዊ ምን መስጂድ ሸሪፍ ምን እቲኛው ቦታ ላይ ከመቀመጥ ላይ አንድ ወር ውስጥ የአንድ ወንድሜን ሀጃ መፈጸም አለያ ማስደሰት ለኔ ከዚህ የተሻለ ነው ያሉትና የዛን አጅር አላህ ይስጣቸው ነው ብለው ሐቂቃ እሺ እቤት ገብተን ደሞ ሌላ ሐሳቡን ይገልጻል ኢንሻአላህ አብዱሰላምስ እንዴት ነው ይሄን ነገር ምን ተመ አብዱሰላም እንደታዛቢ አምጥተናል አብዱሰላም ያው
ይሄንን ነገር ሲሰማ በጣም ደስ ብሎት ወዶ ጉዳዩን ሲሰማ ራሱ እንደ ዶክተር ዘይኔ ነው የተደሰተው። ሁላችንም ደስተኛ ነን። በወንድማችን መደሰት እንደሰታለን። በወንድሙ መደሰት የማይደሰት ሰው የለም። ስለዚህ አብዱሰላም ደግሞ ምን ደስታ እንደተሰማው ዶክተር ዘይኔ ቤት እንደዚህ አይነት መጅሊስ ሲገባ ምን ደስታ እንደተሰማው ይግለጽልን እስኪ አብዱሰላም። ብስምላ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ ለዚህ በጎ ተግባር ዶክተር ዘይኔ እንግዲህ ከኔ ጋር ከተገናኘን፣ በነገራችን ላይ ቆየት ብሏል በአካል ከተገናኘን። እንደውም ሰያው እንግዳ አለብስ አንተን ነው የሚያስበስል። አረ እንደውም እኔ ላልመጣለት ይችላሉ ከተገናኘን ስለቆየን ላያስብ ይችላሉ ለብዬ ነበረና፣ አሁን ዶክተር ዘይኔ እንደው መኪና ውስጥ ያስገባል ተብሎ ሲጠየቁ ግራ ነው የገባው። መኪናው ይቆይ ነው ያለ የመጣንበትን። አልሙሂም ሰዒድ መጀመሪያ ይህን ሀሳብ ሲነግረኝ ወላሂ ነው የምላችሁ በጣም እጅጉን ደስ ያለኝ። መገዛቱ እቃው መገዛቱ አይደለም፣ ኡስታዞች እንደዚህ ማሰቡ በጣም ትልቅ ኒዕማ ነው። ለምን ብዙ ኡስታዞች ሚዲያ ላይ ማያውቋቸው ብዙ ኡስታዞች ተደብቆ ያሉ በጣም በርካታ ኡስታዞች አሉ። ከምን የተነሳ በኢኮኖሚም ድጋፍ የሚያደርግላቸው ሽፋን የሚያደርግላቸው የለም። ብዙ ነገራቶች አሉ፣ ግን ተማሪዎቻቸው እንደዚህ አይነት አርአያ እኔ በበኩሌ ላለፉት 7 ዓመታት ሶሻል ሚዲያዎች ላይ ሲንቀሳቀስ በተለይ በዋትሳፕ ግሩፖች ላይ አይቼዋለሁ። ይሄ ግን በጣም ልዩ ሰርፕራይዝ ነው። በጣም እንደ መጀመሪያ ይሆንብኝ ብዙ ነገሮች ብናይም እንኳን ማለት ነው። ስለዚህ ዶክተር ዘይኔ ቃላቶችን ያጠሩት እንግዲህ በጣም እንኳን ደስ አለ። ሁለተኛ ደግሞ ለአንተ ብቻ ሳይሆን ይህንን አስቡ፣ ይሄ ተሳክቶላቸው ይህንን ላለሙት ልጆች ሁላ እንኳን ደስ አላችሁ ነው ምንለው። ሹክር ለኩም ወላሂ ሁላችሁም። ለምንደ ታውቃላችሁ፣ አንዳንድ ጊዜ አላህ ኸሊቃችን ነው አይደል? የውስጣችንን በደንብ ያውቃል። ምናልባት ከኔ የበለጠ ደግሞ ሰሚራ ከደስታ አልፎ እንዳትጎዳ ፈራለሁ። አቲካ እንግዲህ አቲካችንን ደግሞ ውስጥ በጀርባ ሆና የምትገልጸውን የደስታ ስሜት እንመለከታለን። አሁን መኪና ስለቆመ ቀጥታ እናስገባዋለን። አስገብተን ፈርሸን ምን ብለን ደግሞ መጅሊሱ ላይ ቁጭ ብለን እንገናኛለን። አብራችን ቆዩ። ንግግሩ ላይ ቁም ነገር ከሌለው ዳግም ከዝምታው ፊክራ ካላጀበው ማስተዋልን ከጣ ልቡ ከእይታው ወላሂ ይሄ ሰው መጠንቀቂ በጀው የአህለ ዳዕዋ ኩንቱም ኸይረ ኡማ ሪሳላው ተሟልቶ አማናው ተሰማ የሳቸው እመትክ መሆን አርባላማ የአህለ ዳዕዋ ኩንቱም ኸይረ ኡማ አንዲት ቃልም ብትሆን ከኒ ወደ ቤትም ገብተን እንዲ አምሮበት አረቢያ መጅሊሱ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ የዚህ ፕሮግራም አድማጮችን እንዲሁም ደግሞ ይህን ድርጊት ከጽንስሱ ከመጀመሪያው ጀምሮ እስከዚህ ጫፍ ድረስ ያደረሱ ሰዎችን በአላህ ቅድም ለመናገር ሞክሬያለሁ። ሀቀተን ማለት ደስታው ከፍተኛ ነው። በደስታ የሚደረግ ዱዓና ሙጠር ሆኖ ተጨንቆ የሚደረግ ዱዓ ሙስተጃብ እንደሆነ ይናገራሉ። ስለዚህ እኔ ደግሞ በጣም ደስ ብሎኝ ስቲላው ነኝ። ግን አሁን በደንብ ሰዎችን ሁሉ እስከማቅ ሁሉ አንተ እየጨቀጨቅ ነበረ እንደው ማላደርገው ሁሉ ይችላል ይሄ ነገር እንዴት ይሳሰቡት። ምናልባት ወንድም የዚክራ ቲዩብ ባለቤት አብዱሰላም እኔ ብዙ ቦታዎች ላይ ለ7 ዓመት ሰርቻለሁኝ ብዙ ፕሮግራሞችን እከታተላለሁ፣ ከኡስታዞች ጋር ቆይታ አደርጋለሁ። ግን ሰርፕራይዝ በተለያየ መልኩ ሰዎች ይደረጋሉ፣ ግን እንደዚህ ሰፋ ባለ መልኩ አይቼ አላውቅም እያለኝ ነበርና እኔ ጋር ያለ ልብ ያ ነው። አይቼ አላውቅም ባይም ከዚህ በላይም ባይ ከዚህ በታችም ባይ ይህ ስጦታ ትንሽ የለውም። የሰው ልጅ ማሰቡ ብቻ ሞራል ነው። ሀቂቃ እንዲህ ሰው አለኝ፣ ወንድም አለኝ፣ እህት አለኝ፣ ተማሪዎችም አሉን ለአንተ የሚያስቡልህ። አንተ ብቻዬን ህብለት አስባለህ፣ ግን ብቻህን አይደለም። ሀዲስም አለ፣ አንድ ሀዲስ አለና እንትኑ ቢጠፋኝም ኖርማሊ ትክክለኛ መልእክቱ ምንድን ነው? አንተ ብቻህን ስትሆን ብቻህን ነህ፣ ከሰዎች ጋር ግን ከወንድሞች ማእኽወቲክ ከወንድሞች ጋር ግን ብዙ ነህ፣ ብዙ ነገር ማድረግ ትችላለህ። ሰው ስለ እኔ አሁን እያሰብክ ያለሁት እኔ ብቻዬን አይደለሁም፣ ከዙር በረካ ጋር ከሰንበዲ ማቃቸው ጋር እንደዚህ ብቻዬን አይደለሁም፣ ሰዎች አሉ የሚያስቡልኝ ዱዓ የሚያደርጉልኝ የሚለውን መጀመሪያ ነጥብ መጣል ችያለሁ።
ከዛ ደስታ ይልከለም ሐቂቀተን ምናልባት ሙእሚን ስትሆን ደስታንም ችግርንም ትቋቋማለህ አንዳንዴና ከዛ አንጻር ደግሞ ትቋቋማለህ ደስታውን እንጂ እኔ በጣም ምክንያቱም በቅርብ ሙእሚን አስማኢላህ ሁስና ሰራለሁ ከአላህ ስሞች ውስጥ ላይ የምወደው አንድኛው ለይት የሚልብኝ አልወሃብ የሚለው የአላህ ስም ነው እና አልወሃብ የሚለው የአላህ ስም በተደጋጋሚ እናገረዋለሁ አንድ ጊዜ መጥቶ ይበልጥ እንደወደው ደግሞ ያደረገኝ ብዙ ሰዎች በአልወሃብ አስተውሳለሁ ይሉኛል የቢንት መሐመድና ተንጨምሮ አቡ ሐኒፋ ሐመሳይድን መጥቶ አልወሃብ ላይ ውስጥ እንዲገባ አድርገሃል አለኝ ያአላህ እየጫ ከውዴታ ለውዴታ ይሄን ስም እየወደድኩት መጣው አልወሃብ ማለት العطاء بدون مقابل يا لمسطت يا لمقبل مسطت معناته يا الله بحريون ان الله ين سربرايز يادرك سو لذلك من حيث لا تحسب الله سبحانه وتعالى بالزين مركز دستونيا اني يوستاچون عليم الخبير الصراشو يوستاكي جيتانا بوستو الله غير يوستاچون حساباتون الله يمولالاتشو لنيم تلك مرتات نو دستا نو ومع كذلك اني دمو الله قدتموش الله الله بلا منم ماينه تاديش نغير وش تلا يلم كن الله بك انديقبا درجه بيتون يا ودي يا يوادمو يقباو ما ادله من هنا يقباوت تلانت سنفغا نبر مولقاني والو دا كزي لا بزين ملك سيغب الله راسو بروجرام يارغو نغير مهون وشطاتين يستستال بلبات اتيك حبي يمز البركه ازجاجيتش هين بيت لنتن نبر يونا يكم ساعه اللي لبس لبسوتش መሰተራ ተብሎ ለቁም ሰዓትን እሱም ሲገባ አዲስ ይሁን እንደ ቤቱን ፋይበል በቃ እንዲህ በሚለው ነውና እኔም ፍላጎት ስላልነበረ ሲጀመር ያልኳት የነበረው ነው አሁን እንደዛ ታድግ እንትን እንደው ቀስ ብለን ያልኳት ነበር ያለን ፍቃድ እንግዲህ መኝታ ቤቱን ሲጀመረው በቃ እኔም ቆልጭ ገባውበት ያላህ ነገር ትላንት ተጠቀበቶ ዛሬ ላይ ይሄ ነገር መሆኑ ያላህ Subhanahu Ta'ala ራሱ ያደረገው ከኔ በላይ የደከሙ ወንድሞች ኡስታዞች ይጀምራሉ ይሄ ጀመሩ ጅምር ለብዙዎች ለማስተማር ያ በተለያዩ ቦታዎች ላይ የሚያስተምሩ ኡስታዞች ቁርአን አቅርተው ድሮ ቁርአን ምሳሌ ሰያ አንድ ጊዜ ኢንተርቪው ሲያደርግ ካስተውስ ድሮ ያቀርቡ ኡስታዞች አሉ አይደል አንድ ወደ ደሴ መስመር ላይ ምናምን አሁን እነሱ ምን ይላል ልክ እንዲህ ያለፍከባቸው ህይወት አሁን ከጎን ያለን ሰው ብቻ ሳይሆን ያኔ ልጅ ይያል አሪፍ ባያስባሉ ኡስታዞች ይፈውታ እንዳሉ አላቀ ሀቂቃ ምናልባት የቁራዝ መግጃ ነዳጅ ሁላ ተጠቅሞች እና እስከዛ ድረስ ዩስታችን ቢያስብ ኡስታዞችን ይመር ከጎናችን ነው ያላህ የመጣውን ቁጣ በላሳዮስ ደሞ ይከያቱን ቀደም ተናግሬያለሁ እንግዲህ ራሱ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ አባስ ተቀምጠው ኢትካፍ በተቀመጡበት ሰዓት ላይ መጥቶ የሆነ ሰው ተጨንቆ ሲያው ምን ሆነ ለተጨነቀው ወላሂ በጣም በቃ በደይን በቃ ተውጫለሁ ገሌ ከሚባል ሰው አላችሁ መከፈል ስላልቻለ አብዱላህ ኢብኑ አባስ ምንድን ነው እኔ ጀንዳ እናከረለ ፍቃደኛ ተሆናለህ ኢትካፍ ላይ ነው ከዛ እሻል ጨንቆት ስለነበረ ከዛ ምን አደረገ መሰለ ሱሐቦቹ እንደ ኢብኑ አባስ ራስሁን ዲ ኢትካፍ ላይ ነው ራው ሊወጡ ሲሉ والله سمعت يقول صاحب هذه القبر يعني رسول متو ነበር ባለፈው በሳኑና የዚህ ቀብር ባለቤት እንዲህ ሲል ሰምቻለሁ واحب الي ني ዘንድ የተወደደ ነው فكر والله በጣም ከባድ ቃል ነው የተወደደ ነው እዚ ሻህራን ካሚል አንድ ሙሉ ወር መዲና ምን حرام ላይ ይሁን መስጂድ ነበው የሚሆን አንድ ሙሉ ወር ቁጭ ብዬ ከማሳልፈው ዒባዳ ከሚገኙ አጅርና ትሩፋት በዘለለ የአንድ ወንድሜን ሐጅ ሄጂ መፍታት ይበልጥብኛል ብለው ነው የጠቀሱት በዚህ ቃል ነው እንግዲህ ስለዚህ ወንድሞችንም ትላልቅ ኡስታዞቻችንንም የነርከጉናቸው በዚሁ ይሄ ትልቅ ምሳሌ ነው እነዚህ ህቶች እርምጃ በዚህ እህቶች ናቸው ብዙ ጊዜ ያው ወንዶችም አሉ ግን እህቶች ለዲን የሚከፍሉት መስዋዕት ከድሮ ጀምሮ ከረሱላህ ሰለላሁ ዐለይሂ ወሰለም ጀምሮ ይወርቅ ሀብላቸውን አንገታቸውን አውጥተው የጆሮአቸውን ሴት ልጅ ህይወቷ ላይ ቁንጅና ነው አይደለ በቃ መቆነጃጅት ለሷ ትልቁና ትልቁ ደረጃ ነው አላህም ወርቅ ወንድ አይተከን ሴት ልጅ እንድትጠቀም ገናቱ በመጋጋት ነው ራሷን የምታሰማምረው ግን ያን ሁሉ ማንነቷን ትታ አዛው ልቃ ነው የምትሰጠው ስለዚህ ያንን ማንነታቸውን ትውት አድርገው ነው ላመኑበት ነገር መስዋዕት ከፋዮች ናቸው ከዲን ማንጻር ጎበዞች ናቸው እና አላህ ያገዛቸው የራሳቸውን ህይወት ሳይረሱ ግን በከፊል ብዙ ሆነው ማድረግ ይችላሉ ስለዚህ ሌላው ኡስታዞችም ላይ ያልታዩ ያልታደሰሱ የት እንዳሉ ምን አይነት ህይወት እንደሚኖሩ ምናልባት ቀሚስ ለብሰው ነጭ ቀሚስ ለብሰው ስለሚቀርቡ ችግሮቻቸው ላይ ሳሉና ሲልሐፋ ለሰዎች ግልጽ አድርገው ችግሮቻቸውን ያወሩ ኡስታዞችና ያሉበትን አህዋል ገብተን سنናየው ከባድ ነውና
እነዚህንም ምን ፈቅድበት ጥሩ ጅምር ቢሆንላለሁ። ጀዛኩም الله خيرا ውድ ይህን ፕሮግራም ተከታታዮች ወንድሞች ሐቂቃ እጅግኑ በጣም የሚያስደስት ተግባር ነው። ሐታ እኔ ዶክተር ዘይኒ ከሰንገባ ያየሁት ነገር ልጆቹ ራስዎ ነው በጣም የታጀቡትና ሐታ እስከመሽሽ ድረስ ነው በደስታ ንስንላቸው ካል በቃ መጥቶ ወደኛም ከለመቅረብ እስከመፍራት ደረጃ ነው። ያ ማለት ደስታ በነገራችን ላይ ሐታ ህፃኑም ካንዱን ደስታ የሚያስደስተው ሰው ይላል። እኔ ሳይት ይሄ ፕሮግራም ብሎ ሲነግረኝ በቃ ማለት አጅግ ነው ነብይ በጣም ነው ደስ ያለኝ። ከዶክተር ዘይኒም ከተገናኘን ትንሽ ቆየት ብሎ ነበረ። ያው በዚህ አጋጣሚ እንግዲህ ሰበሰባችሁን ወዴቶች ስላገናኛችሁንም ጀዛኩሙላህ ኸይር ሁለት ኸይር ስራ ነው እንግዲህ። እናም በዚህ እንግዲህ የሚለው ነገር ዶክተር ዘይኒ ብዙን ብሎታል። አራ እናደርክ ትልቁ ነጥብ ብዙ ጊዜ ሙስሊሙ ማህበረሰብ ወይም ዩቲዩብ ላይ ወይ ተለያዩ ሚዲያዎች ላይ እውቀት ጠፍቶ አይደለም እውቀቶችን ሰምተን በስተጀርባ እንጣለን። ይሄ ተደረገው ኸይርስ ተምሳሌት ለሌሎች አራ እናደርከው። በተለይ የምናረገው ደግሞ አካል ብዙ ጊዜ ሶሻል ሚዲያዎች ላይ ድጋፍ ምን የሚሉ እውቅና ላላቸው ሰዎች ነው ድጋፍ የማድረግና ወይንም የመደገፍ ወይንም ሰርፕራይዝ የማድረግ ስራዎች የሚሰሩት ብዙ ጊዜ። ያ ነገር አሁን ዶክተር ዘይኒ እንዳለውም በተለይ እንደዚህ ዚያራ ማይዘየሩ ዚያራ ሚዘይራቸው አካል ያጡ ብዙ ዱዓቶች ብዙ በየጉራንጉሩ ያሉ ዱዓቶች አሉና በተለይ ይሄ ነገር አራይነቱ ተግባራዊ እናደርገው ነው ብለው ብዙ መለው ነገር የለም ብዙ ተብሏል። አላህ እንግዲህ ለቀጣይ በሌላ በኸይር ስራ ምን ይገናኝ አላህ ያደርገው ነው ብለው ጀዛከላህ ኸይር። እኔም ባሁን ልጨምር የምችለው ነገር የመጀመሪያው ያው ጓደኛ ስለሆነ ብዙ ወደሱ ምስጋና አልሄድኩም ወንድም ሳያና ዚክራት ሲባለበት እንግዲህ በደንብ ለማስተዋወቅ ፈልጌ ነው አብዱሰላም ነው ወንድማችን። ከዛም በስተጀርባ ያሉ ከካሜራ ባናችን ጀምራው በከር ከልብ ላመሰግናችሁ እንዳለው መግዛት ብቻ ማምጣት ብቻ አይደለም በጣም ብዙ ተዓባለው እንደው ከጀምሩ ጀምሮ እንቀሳቀስ ጀምሮና ይሄን ሁሉ ነገር ላደረጉም ደግሞ እዚህ በቀር ይላሉ ጓደኛ ስለሆነ ቶሎ ወደ ምስጋና አልሄድኩም እንግዲህ ስለዚህ ምስጋናን በግልም በዚሁ ደግሞ ማድረግ አለብኝ እየሰላሰብኩኝ ነው ከልብ አመሰግናችኋለሁ ነው። ከዛም መከተል እኔ አላህ በሚያቀው በቅርቡ ከሱም ጋር ይወራ ነበር አንድ እንደማችን ነው ወጭ ነገር ለማድረግ ሰዎች እንዲያስቡ ነበርና ጥሩ ጅምር ነው ማለት ነው። ግን አላህ ለሱ ሰኞልድ ማክሰኞልድ ይያልኩ ፕሮግራም ያስቆንደው ሰኞል ፕሮግራም ከሱ ጋር ልጅ ማለት እና ግን በዚህ ቅጽበት ውስጥ ላይ አላህ የኔን አስቀደመው ገረመኝ በጣም። ስለዚህ አላህ እንግዲህ የሰውላችንን አላህ ስለስተን እነሱን ባልጠበቁት ሁኔታ አላህ ስለሰጣቸው ለማለት ይሃል ፈልጌ ነው። እንግዲህ አላህ ደግሞ በሰፊው በሌላ ፕሮግራም ያገናኛል ኢንሻአላህ። اذا كنت في حاجه اخيك كان الله حاجتك يا اخي بوندم حاجه لا ستتامد انت الله ደግሞ በአንተ حاجه ይጠመዳል سبحان الله والله في عون العبد ما كان العبد في عون اخي سبحان الله انا ሁሉ ጊዜ አንተ በሰዎች ጉዳይ ላይ ስትጠመድ አላህ ደግሞ ባንተ ላይ ይጠመዳል። ግን የሚገርመው ነገር ያአላህ ሐጃ መፈጸም ትልቅ ነው። የሰው ልጅ ብልጥ ቢሆን ኖሮ በጓደኛህ ላይ ጉዳይ ላይ ትጠመዳለህ በቃ ከዛ አላህ ያንተን ጉዳይ እንዲይዝልህ ማድረግ ነው በቃ ቀላል እኮ ነው ሱብሃንአላህና መልኩ ዱአ አደርግላችኋል ሲባል አንዳንዴ ብቻ እንደነራለን ውስታችንም አያምንበትም 70 ሺህ ሲባል አንድ ላይ በቃም ይትላለህ እምነቱ ስለሌለንም ጭምር ነው አንዳንዴ። ለምሳሌ አሁን ብዙ ሰዎች እንደዛ ስትላቸው ይከብዳቸዋል 70 ሺህ እንደዚህ ያደርግላል ሲፈረድ ተኛን ከጠየቀ ይሄን ያህል ሲያደርግላል ውስጣችን ማን እንደያምነው መሰለ እንደዚህ አይነት ነገሮች ነው። አንዷ ሴት ግን የተረዳች አንድ ሴት አለች ይያስባለሁ ጓደኛዎች ቁጭ ብለው እንግዲህ ላጤ ሆነ ጓደኛ አለው ከጓደኛው ጋር አብረው ሆኖ ምስጢሪት ያስተናገደቻቸው ይላል በሆነ ነገር ተደሰተበትና ላጤውን ማለት ነው። እንደ አላህ ነው ሳሊህ ተቂያ ነቂያ የሆነችን አላህ ሳሊህ ሚስት አላህ ይስጥ ብሎ ይመርቋል። ከዛ አጣቁ ማለትቹ ባሏል ለምስ ይባል እንዴ ወለ ከሚሱ ዘልክ ይለል እንዴ መልክ ለታደምት እንዲሰጠ ፈለክ እንዳለች ይባላልና ይሄን ያህል ይረዳውም ሰው አለ የልብ
እሺ ብሩዋን ያስቆጨው ነው ያ ምክንያቱም እሷ ስላለው ነው እሷ ለራሷ ስጋት ነው ስጋትም አለ እምነቷ እንጂ ደግሞ እምነቷ ያንን ነገር አላህ ያደርጋል የሚለው ውስጧ ላይ ስላለ እስከዛ ጥግ ሄዳለች አስብ እኮ በራሷ ላይ ሌላ አሁን እንድትመጣብኛል ልጅ ስጋት አለ ደግሞ ሳሊሁ ነው ሴት ነው ልትመጣ የምትችለው እና እስከዚህ ደረጃ የአሜሪካን ነው አጠብቃለች እና ስለዚህ አንዳንዴ እንደነክ ተነጋገር ነው والله في عمل عندي اكل في انا اخي ميلو ምር ይገልጻውልና እንደው ምስጋና እንደይ ብለው ደስ ይለኛል አመሰግናችኋለሁ አሁን በድጋሚ እንግዲህ አቲካን ከራስዋ ተሰማላችሁ የምትለውን ግን ያው በጣም ደስተኛ ነኝ ሆነችው ለምን አንዳንድ ጊዜ ሰዎች ከስር ያሉ ወይ እህቶችም ጭምር የሚል አይነት ነገር አለ ስለዚህ በጣም ደስተዋ ሳፋ ያለ ነበር ጥፍ ድርብም ጭምር ነበር እንግዲህ ከሰው አንደበት እንሰማለን بسم الله السلام عليكم ورحمه الله وبركاته عندي تناچو دانانچو اني الحمد لله رب العالمين داناني اني زاري بتقنو دسالين الحمد لله رب العالمين سلا كبراچون سلا سباچولنم الله جزاچون الله يكفلاچو اني انجا بتا الحمد لله رب العالمين يي كله تاريك من مسراوم الله سبحانه وتعالى نو لسو مسكانا يقباو الحمد لله رب العالمين والله كاسوس قام بفيت ጁማዓስ በቃ ነገ ቤት እቀባለሁ ቀለም ነው ስለው አይ ችግር የለም ለምትክ ተቸገር ያለሽ ልጆቹም ጋር ይመችም ቀለም እኮ ደና ነው ማለት ሲል በቃ መቀባት አለበት አልኩትና ቃንታ አትቸገር ችግር የለም ልጆቹን አንተ አሬንጅ ካረክልኝ እኔ እቀባለሁ ምናምን አልኩትና ቀለም ሂጅ ገዝቼ ምናምን ምኝታ ቤት ጀመርኩኝ ስቀባ አረ ተይው ችግር የለም እሺ እሁድ እንቀባለን ምናምን ሲል አይ ችግር የለም በቃ ምናምን ስል እሱ ማገዝ ጀመረ አንድ ሞዳት እህቴ ቆይታለች ባላህ መንገድ ላይ ተገናኘን ግን ምርጥ እህቴ እሷ ደግሞ ልብስ ሳጥብ ሁሉ ያንቺ ነው ማስተውሰው እና ነገ ሰኞ ልብስ ማጠቢያ ማሽን ገስታችሁ እንድታሳዩኝ እናም ብላ አካውንት ላይ ልካ ነበርና እኔ ደግሞ ዛሬ እንደዚህ ያረብያ መጅሱ ሲመጣ ወላሂ በጣም ነው የተደሰትኩት ቻል አልሐምዱሊላህ ረብል ዓለሚን ቀዳዳን አላህ ነው የሚሞላው የሆነ ቀዳዳ ይኖር ማለት ይታሰባል ግን የሆነ ነገሮችን በዚህ ምን ተብሎ ያው ግዚዮች ይፈጃሉ ግን አላህ Subhanahu Wa Ta'ala በቃ መሆን ባለበት ሰዓት አላህ አደረገው አልሐምዱሊላህ ረብል ዓለሚን እና ቤቱን ቀብተን አረቢያ መጅሊስ መግባቱ ደግሞ Subhanallah በጣም ነው እንጃ የተደሰት ነው አላሰብነው ነሰያን መጣለን እንግዳም አለ ምናምን መጣለን ምናምን ያሉንና እሺ ብለን سنጠብቅ ያላህ ያልጠብቅነው ነገር ነው والله ብቻ አልሐምዱሊላህ ረብል ዓለሚን አላህ ሀጃችሁን ያሳካላችሁ አላህ እንጃ በቃ ጀነተ ፍርዶስ አለን አላህ ይወፍቃችሁ እምታስቡትን የሞራዳችሁን ያሰባችሁን እድሜ ጤና አፊያውንም እንደው በቃ አላህ ይወፍቃችሁ እንጃ والله እምታስቡትን ኸይሩ ነገር በሙሉ አላህ ይወፍቃችሁ ጀነተ ፍርዶስ አለ ሁላችንም እንሰባሰባለን አድርገን አላህ ይክብራችሁ አላህ ለኛ ስለአሰባችሁ ስለተጨነቃችሁ ካወጣችሁት በላይ አላህ ይተካችሁ ወንድምህቱን ማስደሰት ምን ዳው ትልቅ ነገር ነውና አላህ ምንዳችሁን ጥፍ ድርብ አድርጎ ይስጣችሁ ለአላህ ብለን እንወዳችኋለን ሰላም አለይኩም ወራህመቱላሂ ወበረካቱ ያው እንግዲህ ወአለይኩም ሰላም ወራህመቱላሂ ወበረካቱ እኛ በቅርቡ ነው የቤት ክራይ የከፈልነው ማለት ይሄን ማውራት እኮ ላይ ኖርብኝ ይችላል ግን አላህን ወሃብነቱን ሰጭነቱን ለጋሽነቱን በዛው ከመግለጽ አንጻር እንጂ እናልባት አንዳንድ ድሮች ማውራ ላይ ኖርብን ሁሉ ይችላል ነበር ግን በቅርቡ የቤት ክራይ ጭማሪ በዚህ ነው ውላችን ባሁን ነበርና በቅርቡ ከአምስት ቀን ከስድስት ቀን በፊት የቤት ክራይ ለከፈል ሲሄድ ተደወለልኝ ካከራዮቼ አከራዮቹ በጣም ጥሩ አይደለም ተብዬ ተነግሬያለሁኝ እንደው ምሳሌ ነው ማገራቸው እኛ ጋር ከገባን ጀምሮ ደግሞ የአላህ ደግነታቸው ልንዘልቀው አልቻለም አሁንም ድጋሚ ደግሞ ተደወለና መታስገባልኝ እስከዛሬ ድረስ በመታስገባው ነው ሺ አብዲ አለችኝ ዘይቴቱና ባልቤታን በጣም ጥሩ ሰው ነው ከዛ በኋላ ውላችን እኮ ግን ያው እንዲህ ነበር ስላት አው እናቃለን ግን ካለው ሁኔታ ማንጻር ጭማሪው ትንሽ ብሩ በተዋዋል ነው ውል በጣም ጭማሪው ገንዘቡ በዛ ያለ ነበር ለኛ ማለት ነው እና ይሄን ነገር እንዳታደርጋለችኝ አስቡት ከአምስት ቀን ወይም ከስድስት ቀን በፊት ነው سبحان الله الحمد لله شكرا بيه نسونم قرصكم كذا من جديد باتيكا بكل يمطاش عند تهت كويت است متنور انديو بتشا بزيو بزواسير نو كتاوق 3 عامت لي مولاتشو نو كن بقى يهون نغرا لتشاتنا اسدسه تشات كلبس ما طب غربت هيزه
ወቅቱን ታቁታላችሁ እንደው ቤትም ሰራተኛ ምናምን እንኳን ቢታሰብ ከወቅቱም አንጻር ብዙ አስደሳች አይደለምና ብዙ ነገሮች ስለነበሩ ያንን ነገር ላድርግ ብላ እንግዲህ ሰርፕራይዝ በዚህ መልኩ ልታደርግ አታስቦ ነበረ። እንግዲህ ምናልባት ቀለሙ መቀባቱ ደግሞ ምንም ከዚህ ከቀሳላ ወይም ደግሞ ከዋሽንግ ማሽኑ ጋር አያይዘውም ቢካዝ ሽንት ቤት ነው የሚቀመጠው እና በቃ والله ይሄን ልቧ ላይ አላህ ብቻ المجيب بلا نار اللي ادعيني يقذف في قلبك ادعيني دعاء رجي يقولوا لبهن ما النساسات نو الله ده مش طال اي دغمو بقى قبي يميل سميت ليل اديس نغر علىش يميل سميت ني كتتو مالت يشال بيتوان ما تا جمرتشو سوا كجمرتشو بيي ني دمو غباوبت قرسن انغدي طات نصو هو بقى ادره يوها قلم مسره نبره انغدي بزا فكت بالا يمتشم ሶፋ ከገባ በኋላ መجلس አረቢያ መجلس ከገባ በኋላ ለማንሳት አይመችም ይመስላል እና በቃ አላህ ነገሮችን ዝግጅት ታርጎ እንዲው ጥሩ ግዛ ሳለፍና ሌላ ምንም አንልም ደስ ይበላችሁ እናንተንም እኛም ደስ ብሎና አላህ ከልጃችሁ ይፈላችሁ የውስጣችሁን አላህ ይፈጽምላችሁ ነምነው يا اهل الدعوه كنتم خير امه رساله تمالت امانه تسمى يا سات امتك ما هون ارض لما يا اهل الدعوه كنتم